አስተለኝ ወደ አሲድሪ አርት ቻናል ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ ያልኩኝ ዛሬም የምንሰራውን ስራ ወደ እናንተ ይዤ ቀርቤያለሁ። ይሄ ፔፐር አለን እንደዚህ እንግዲህ ዝግዛግ ይሄንን እንደዚህ ታሽገናል ማለት ነው። እዚህ ሴፍቲ እንትኑ ላይ ማለት ነው። ይሄ ቀስም ገዛ አብሮ የሚመጣው እንደዚህ ቆርጫለሁኝ። እሱ ላይ ይሄንን ካርቶን አድርጌያለሁ። ቀጥለን ይሄንን እንደዚህ አስተካክለን ደግሞ እናሽጋለን ማለት ነው። ይሄው እዚህ ጋር አስጠግተን በላይ ዋለ ይሄን ደስ እናደርግና እዚህ ጋር የሚገናኙበት ላይ እናደርጋለን። መልሰን እዚህ ጋር አስተካክለን እናስገባለን ማለት ነው። ይሄው እዚህ እንደዚህ አሽገናል እንደምታዩት ማለት ነው። ከዚህ በኋላ የቆረጥና ይሄኛው ፔፐር አለ። ይሄኛው ፔፐር በላዩ ላይ እናለብሳለን ማለት ነው። እዚህ ጋር እንደዚህ በካውያችን ሻማችን እናስገባለን ሲያልቅ እንደዚህ አድርገን ሁሉም አሽገን እንገናኛለን። አይተው እንደዚህ አሽገናል ማለት ነው። ከዚህ በኋላ የሚሆነው ይሄንን እንደዚህ ማዘኑ ላይ እንቆርጣለን ማለት ነው። ስንቆርጥ በልሙጡ መቀስ መቁረጥ እንችላለን። ይሄን እንደዚህ ይሄንንም እንደዚህ ሆ በዚህ ሳይ እንደዚህ እንቆርጣለን ማለት ነው። ያሉትን ጫፍ ላይ ያሉትን በጠቅላላ እንደዛ አራቱንም ማዕዘን ይስተም ያለው እንደዚህ አራት ማዕዘን ሳይሆን በሞላላ እንዲሆን እናደርጋለን ማለት ነው። ይሄው እዚህ ጋር እንደዚህ በትርፍ ላይ ያለውንም እናስወግዳለን ማለት ነው። አሁን ደግሞ ይሄውና ጥቁሩን ፔፐር እና ነጩን ፔፐር አዘጋጅተናል በዚህ ስፋት ማለት ነው። አንዱን ከፊት እንደዚህ አንዱን ደግሞ ከኋላ የምንዘጋበት ነው ማለት ነው። ስለዚህ እስቲ ከፊት ጥቁሩን ብያለሁኝ፣ ግን ደግሞ እናንተ ከፈለጋችሁ ከዚህ ጋር እንደዚህ ግማሽ እንደዚህ ደግሞ ነጭ አድርጋችሁ ራሱ ያማረ ይሆናል። እስቲ እንደዛም ማድረግ እንችላለን። እንደውም እንደዛው ላድርገው ቃል ጋ እንደዚህ እንጀምርና በዚህ መልኩ እንዞራለን። በከጀርባም ግማሽ ላይ እንገናኛለን ማለት ነው። ከጀርባም ላይ በእንደዚህ አይነት መልኩ አድርገን መልሰን ደግሞ ነጩን እንደዛው በግማሽ ግማሽ
እንደምራለን ማለት ነው። እንግዲህ ቀለል ያለ ነው። በራሳችሁ ደግሞ ፍላጎት የተለየ ዲዛይን አድርጋችሁ መስራት ትችላላችሁ ማለት ነው። ይሄ እንደዚህ አድርገን እንገናኝ። ይሄንን ይመስላል። እንደዚህ አዘጋጅተነዋል ማለት ነው። ግማሽ ነጭ ግማሽ ጥቁር በማድረግ እንደዚህ አዙረናል። በኋላም በፊትም ግማሽ በነጭ ግማሽ ጥቁሩ። ከዚህ በኋላ የምንሰራው የፈለግነው ለምን እንደሆነ አብረን እናያለን። መልካም ቆይታ። እሺ፣ አሁን ቀጣይ የምንሰራው ይሄንን ይሆናል ማለት ነው። ነጩን እንደዚህ አድርገን እንቆርጣለን ማለት ነው። እዚህ ላይ በዚህ መስመር ላይ ዝም ብለን እንቆርጣለን። የምንፈልገውን ያህል ለመውሰድ ከፍ አድርገን እንቆርጣለን። ከዛ በኋላ በመቀስ እናስተካክላለን ማለት ነው የምንፈልገው። እዚችኛዋ ግማሽ ላይ ነው የፈለኩት ይሄንን። ለዛ ስል እንዲህ አደርግና እንደዚህ አስተካክሎ መቁረጥ ይቻላል ማለት ነው። ከዚህ በኋላ ይህንን የፈለግኩትኝ ይህንን ምንድን ነው የምንሰራው? ይህንን ወረቀት ጎልደን ወረቀት በዝግዛግ እንቆርጠዋለን ማለት ነው። በዝግዛጉ መቀሳችን ይህን ያህል እንወስዳለን። ይሄንን ከወሰድን በኋላ እዚህ ጋር እንደዚህ እናደርግና እንለጥፈዋለን ማለት ነው። እዚች ጋር ይኸው እንደምታዩት እዚህ ላይ ሳደርግ ችግር የለውም፣ ክዳኑ ጠንካራ ስለሆነ ማለት ነው። ራሱ ሀይላንዱ ላይ ሲሆን ግን እንደዛ አይደለም። ካላቀዘቀዝ ነው ካውያችን ካልቀዘቀዘ ያጨማድዳታል። እዚህ ጋር እንቆርጣለን። ይሄንን እንደዚህ አድርገናል ማለት ነው። ከዚህ በኋላ እዚች ላይ ለምንለጥፋት እያቀዘቀዝን ካልሆነ እሺ አይልም ማለት ያጨማድድብናል። ስለዚህ እንቀባና እዚህ ላይ ትንሽ እንጠብቃለን። ቀዝቀዝ እናደርግና እንለጥፋለን እንጂ ወዲያው ከሆነ ሀይላንዱ አትችልም። ወዲያው ነው ጭርምት የምትልብን። እንደዚህ እናደርጋለን። አፏ ላይ አዙረን እንደዚህ እንለጥፋለን ማለት ነው። ሀይላንድ እንዴት እንደምወድ እንደማከብር ብታዩኝ እኔን፣ ምክንያቱም የምሰራቸውን ነገሮች አውቃቸዋለሁ እና ዝም ብዬ አልጥላቸውም። በጣም ቆንጆ ቆንጆ ነገሮችን ስለምሰራባቸው አከብራለሁ። ቆሻሻ ማለት ለእኔ ሽንኩርት ልጣጭ ነው። እሱንም ትንሽ ቆይተን እንግዲህ ከሽንኩርት ልጣጭ ምናምን ድንች ልጣጭ ያው ታውቃላችሁ፣ ለጸጉር ለፊት እየተሰራበት ነው ግን ወደ ሽንኩርት ልጣጭ ብቻ ነው እንግዲህ አሁን እየጣልኩ ያለሁት ማለት ነው። ይሄንን እንደዚህ ከሰራን በኋላ እናመጣለን የተሰሩትን ማለት ነው።
እንደዚህ ሰርተናል በደረጃ ያው እንደምታዩት በደረጃ ሰርተናል እኩል ሰርተናል ይሄንን 6 ሰርተናል ማለት ነው ይሄን ካደረግን ያቺ የሰራናት ጌጥ አለችን አይደል እንታው እሷን ከፊት ለፊት ሳይሆን እንደዚህ ላዙራት ከኋላ ትልቋን ሴንተር ላይ እናስቀምጣለን ማለት ነው ሴንተር ላይ እናደርጋታለን እዚህ ቦታ ላይ ይሄን እንደዚህ አድርገናል በደረጃ የምናስቀምጠው ይሆናል ማለት ነው ይሄንን እቺ አለችን ከፊት ለፊት ላይ እናደርጋታለን ይሄ ፊት ለፊት ነው የሚሆነው ማለት ነው ያው ለአሰራሩ ላይ ወደ እናንተ ሳመጣው ትንሽ አልተመቸኝ እና ቦታው ይሆናል እንጂ ይሄ አሁን ወደ እናንተ ማደርጋት እቺ ትንሿ ፊት ለፊት ናት ማለት ነው ይሄንን እንደዚህ ያደረግን እንግዲህ ደርድረን እንገናኛለን እንደዚህ ሆኗል ማለት ነው ወደቻ እንደዚህ እንግዲህ ሆኗል ከዚህ በኋላ ደግሞ የምናደርገው ይሄ ጌጣጌጦች አሉ ይሄኛውን ጎልደኑን ከቡኒው ከእንዲህ ወደ እንደዚህ እያመጣን እናጋጌጣቸዋለን ማለት ነው ይሄንን ለማድረግ ከዚች ላይ እንደዚህ እናስይዛለን ከዚች ደግሞ ወደዚች ጋር እንደዚች እናያይዛለን ማለት ነው እንደዚህ ተረፍ አድርገን ከዛ እንደዛው ዝግዛግ አይነት አያያዝ እናስይዛለን እንደዚህ እናደርጋለን ከዛ ተመልሰን አሁንም በዚች መንገድ ወደዚችኛው ላይ እንሄዳለን ርቄባቸዋለሁ ከካሜራ መሰለኝ አቀርባለሁ አንዴ ላያይዘውና ያው ማያይዙ ፊት ለፊት ስለሆነ ችግር የለውም ታዩታላችሁ ይሄውና እዚህ ጋ እንደምታዩት ነው ማለት ነው አሁን እዚህኛው ጋር ያለው እንቆርጣለን እዚህ ጋ አንፈልጋትም እንቆርጣለን ይሄው እዚህ ጋ እንደዚህ ቆርጠናል ማለት ነው ከዚህ ወደዚህ እንደዚህ አያይዘን አሁን ደግሞ ይሄኛው ይሄንን ሰማያዊውን ደግሞ ከዚህ ጋር እናዞርና ወደ እነዚህ ወደ ጎልደኖቹ እንሄዳለን ይሄው እንደዚህ አግጠናል ማለት ነው ከዚህ በኋላ የሚቀረን የሚሆነው እዚህ ጋር እንደዚህ ደግሞ ይሄንን እንደዚህ ፍለፊቱን ይሄው እዚህ ጋር እንደዚህ አያይዘን እንገናኛለን ማለት ነው ይሄው እንደዚህ ጨርሰናል ማለት ነው ተመልካቾቼ ይሄው ከፍለፊት እንደዚህ ሰራን እነዚህንም ጌጣጌጦች በእንደዚህ አይነት ሁኔታ አዘጋጀናቸው ማለት ነው ውበቱን ይበልጡን እንዲያደርግ ከኋላ በሌላ ከለር ማለት ነው እንደዚህ የመሰለ ስራ ሰርተን
ቆየን ማለት ነው አብረን ከወደዳችሁት አሁንም ስራዬን እንደተለመደው ሰብስክራይብ ሼር ላይክ በማድረግ ስራዎችን እንድታበረታቱኝ ስል በትህትና ጠይቃለሁ በሌላ ስራ እንገናኝ መልካም ቆይታ መልካም ጊዜ አሲድ ሪአርት ነኝ ከዩቲዩብ ቻናል